እኔ ለእናት ሀገሩ አንድ ልጄን ይታላ ዙቤር ከወራቤ 01 ይታላ ዙቤር እኔ እናቱ አለሚቱ ደምሴ ለእናት ሀገሩ ለዳር ድንበሩ ሀገራችን እየተወረረ ስንት ጓዶቻችን ስንት እህቶቻችን በጎንደር በጎጃም በወሎ በትግራይ ጁንታው ህዝባችን እስከጨረሰ ድረስ አንድ ልጄን ይህን አይኔን ጨፍኝን ማላየው ልጄን ፈርሜ ለእናት ሀገሩ ሰጥቻለሁ። ነገም ዛሬም ቢቻል እኔም ብሄድ ምንም ስልጣን አልፈልግም። ማንኛውም መሳሪያ ከፍቼ ዘጋለሁ። ሀገር ሰላም ሲኖር ነው መኖር የሚቻለው። ስለዚህ ዛሬም ነገም አንዷ ሴት ሁለት ልጆችን የሰጠሁት አንዷ ሴቷ መስከረም ዙቤር ትባላለች። በ28 ነው የምትሄደው። ሁለት ልጆችን ሰጥቻለሁ። ለምን ሀገር ከሌለ መኖር የለም። ሀገር ሰላም ሲኖር ነው ተምረንም ወተን ምንገባው። ስለዚህ ወገኖቼ ለሀገር ደራሽ ለወገን ደራሽ ወገን ነው። እኔ ብዙ ነገር መስዋዕት ያደረኩ ነኝ። ከአሁን በፊት በኤርትራም በምጽዋም ብዙ ነገር በደርግ ጊዜ ተዋግቼ የወጣው ነኝ። አባትም ወታደር ነው። ስለዚህ ዛሬ ማልቀስ ሞት ከሆነ እዚህ አይቀርም። ከወደ ከተዋለሁ እንዲ አልከተውም ይሞታል። ግን ሞኝነታችን ነው ያለማወቅ ነው። ልጆች ሄደ ማለት ሞት አይደለም። ሞት ከዚህ አይቀርም። ሲበላም ሲጠጣም ውሃት ንብሎት ይሞታል። ግን ጓዶች እንደ ማሳሰቢያ ማሳስባችሁ ልጆቻችን ለምን ሄዱ ሳይሆን አገራችን ለምን ተደፈረ የሚለው ነው ማሰብ ያለባችሁ። በሀገር ሰላም ነው ወተን ምንገባው። ዛሬ ዘና የምንለው እስኪ ሂዱ ጎንደር ላይ። እኔ ጎንደር ልጅ ነኝ፣ ትውልዴ ጎንደር ነው። ቀበሌ አንድ አምባጅኔ ነኝ። ግን ለምን ይሄ ልጅ ማለት የበረሃ ጓዴ ነው። የበረሃ ጓዴ አዲግራት ነው የተወለደው ልጁ። የበረሃ ጓዶቼ ናቸው ልጆቼ፣ እሷም እሱም። ግን ምንም ማድረግ አይቻልም። አገር ሰላም ሲኖር ነው መኖር የሚቻለው። ስለዚህ ነገም ዛሬም ቢቻል እኛም ስንቅ ለማቀበል ብንከተላቸው ደስ ይለኛል። እኔ ደስ ይለኛል። ስለዚህ በርቱ ለእናት ሀገራችሁ። ነገም ዛሬም ይህ ጁንታውን ድባቅ እንመታዋለን። ድባቅ ለመምታት ደግሞ ዝግጁ ነን። ዛሬም ነገም በርቱ ወገኖቼ፣ ጓዶች በርቱ ነው የምለው። ስለዚህ እልቅሶን ተውት፣ አታልቅሱ። በልቅሶ የሚሆን ነገር የለም። ሰላም ሲኖር ነው ሁሉም ነገር መኖር የሚቻለው፣ መብላትም፣ ሁሉም ነገር። አገር ከሌለ መኖር የለም። እኔ ይሄ ነው የማሳስበው። የመጣሁት ከሰዳ በረንጎ ከስልጤ ወረዳ ያው ከስልጤ ዞን ነው። መምጣት የበቃሁበት ምክንያት አገር ፈረሰች ሲባል አሁንም ብቻ አይደለም፣ አምናም ተነስቻለሁ። አምናም መልሰውኝ ነው እኔም ራሴ ማለት ነው። አሁንም ጥሪ ነበር የጠበቅኩት። ባይጠሩኝም እያዳመጥኩ ነበረ። ያው ልጄም በአጋጣሚ በራሱ ጊዜ ሲነሳ እንኳንም አልኩና እኔም ከሱ ጋር እጁን በመያዝ ያው ለማስረከብ መጥቻለሁ። አዎ እኔ ከዚህ በፊት ያው በኢትዮ ኤርትራ አገር ስትወረር ያኔም ሄጃለሁ። በድል ተመልሻለሁ፣ አጠናቅቄ ተመልሻለሁ። አሁን በዛው ልክ ያለውን ችግር ያው ቀርፈው ይመጣሉ፣ በድል ያጠናቃሉ ነው የሚለው። እነዚህም አሁን ልጄም እኔ ተቀናሽ መከላከያ ሰራዊት ነኝ። ስለዚህ የእርሶን ድል ዳግም ልጆ እንዲደግም ነው የፈለግኩት። እኔ ትላንትና ምኔን አገር ስትወረር አባቴ ነው እጄን ይዞ አምጥቶ የሰጠኝ። አገር ተወራለች፣ ቤት መቀመጥ አስፈላጊ አይደለም፣ እኔ መዝመት አልችልም ብሎ እጄን ይዞ ነው አምጥቶ የሰጠኝ። እኔም ፍቃደኛ በመሆን ማለት ነው። ያኔም እኔም በዛ ልክ ነው አገር ስትፈርስ ማየት ተገቢ አይደለም በማለት ያው ልጄን ሰጥቻለሁ። በጣም ደስተኛ ነኝ። አሁንም በድል አላህ ይመልሳቸው እያልኩ ነው። ምንም ይሁን ምን እኔ ለምርቃትም ቢሆን ለምሳሌ ስልጠናውን ጨርሰ ስትመረቅም መጥቼ መርቄህ ነው ወደ ጦር ግንባር ምሸኝህ መርቄህ ማለት ነው ብዬ ነግሬዋለሁ። በየትኛውም ቦታ አጋጣሚ ችግር ሲደርስ ደግሞ በየትኛውም ቦታ ቢሆን አስፈላጊውን ትብብር ለማድረግ አስፈላጊውን ነገር ለመስራት ዝግጁ ነኝ። አምናም ቢሆን እኔ ሲመለስ በሬን ሰጥቻለሁ። በሬን እኔ ከስልጢ ወረዳ ካጎዴ ነው የመጣሁት። ቢቻል ራሴ ለመግባት
በዚህ ወደ ኋላ ምንል ነገር የሚያስፈራም ነገር የለም። የሚያስፈራ ነገር ወደ ኋላ የሚባል ነገር አይደለም። ቤት እስከሚደርስ አይደለም እንጠብቀው። ቤት እስከሚደርስ ሳይሆን ገና እዛው ያለ ተማክተን ተጋፍተን መመለስ መቻል አለብን። ልጆች ካልሄዱ ራሳችን ከጎን ልጆችን ያበረታታን ቢያንስ እንኳን ሸኝተን እዛ ቦታው ደጀን ሆነን መመለሳል መሄድ አለብን። አይዞ ይያል ያበረታታን። ሴቶቹም ሆነ በዚህ ማበረታታት አለባቸው። እኛም ማበረታታት ነው ያለብን። ኮኔራ ሰፋ ኃይለማር ባላለሁ የስልጤ ዞን ላይዘን አላፊ ነኝ። መንግስት ባወረደው ቅር መሰረት የመልመላ መስፈርት ቅር መሰረት ለዞናችን የተሰጠ ኮታ አለ። ኮታውን በሁለት ዙር ነው የምናጠቃልለው። አሁን ከሚፈለገው መጠን በላይ የሰው አልተገኝቷል። ዞኑ ከፍተኛ ርብርብ አድርጓል። የወረዳ አመራር፣ የቀበሌ አመራር ሳይቀር እስከ ዞን ድረስ ትልቅ አስተዋጽኦ አድርገዋል። በጣም ደስ የሚል ነው። አስፈላጊውን ኃይል አግኝተናል። ወጣቱ በጣም ስሜት አለው። አንዳንድ በሜዲካን ስንጥላቸው ራሱ እያለቀሱብን ነው ያሉት። እንሄዳለን ከሚል ስሜት እያለቀሱ ነው ያሉ እና ያው ህግ ስለሆነ ሜዲካሉ ደግሞ ከወደቀ ወደቀ ነው። ያው ምልመላችን አልቆመም። እስከ ሐምሌ 30 ድረስ እንቀጥላለን። እኛ ይህን አድርሰን እንመጣለን። ቀጻይም ያለውን የወረዳ አመራር፣ የቀበሌ አመራር አጠናክረው ምልመላውን እንዲቀጥሉ ነው ግዳጃችን እስከምንጨርስ። ስጋት ይገጥማል ብለው ያስባሉ? ምንም ስጋት የለም። ምንም ችግር የለም። ስጋት የሚባል የለም። በዞናችን አስተማማኝ ነው። ስለዚህ ጉዳዩ ኢትዮጵያን የማስቀጠል ጉዳይ ነው። ኢትዮጵያን ወደፊት የማስቀጠል ጉዳይ ነው አድርገን መውሰድ ያለብን። ስለዚህ ኢትዮጵያ ከዚህ ቀደም በነበረው ምርጫ አካሄዳለች። ችግኝ እየተከለች ራሷን አገሳለች። ሁለተኛው ዙር የህዳሴ ግድብ ሙሌት በተሳካ ሁኔታ ሞልታለች። አሁን ያጋጠማት አረም አለ። ይህን አረም ትነቅላለች አትነቅልም? ስለዚህ የተዘጋጀነው ይህን አረም ለመንቀል ነው እና ሁላችሁ ትልቁ ነገር የስነ ልቦና ጦርነት ነው። በስነ ልቦና ራሳችንን ማዘጋጀት አለብን። በስነ ልቦና ራሳችንን አሸናፊ ማድረግ አለብን። ስለዚህ በቀጣይ በውድ ልጆቿ ቆራጥነት፣ በውድ ልጆቿ መስዋዕትነት ኢትዮጵያ ታፍራና ተከብራ ትኖራለች፣ ትቀጥላለች።